ክረምት ለኔ ህይወት ነው። ያው ህይወት የለችም ክረምት ከሌለ ህይወት የለችም። ትልቅ በረከት ይዞልኝ ይመጣል ያስባለኝ ክረምት። ክረምትን ሳስበው እኔ የወንዞች ሙላትን አስባለሁ። ህፃናቶች በዝናብ ውስጥ ሲሯሯጡ ሲፈነድቁ ውሃ ሲራጩ ትዝ ይለኛል። እሱን አስታውሳለሁ። በተጨማሪም ደግሞ በጋውን ረጅሙን ጊዜ እንትን ብለን በሚልመጣው ልክ ክረምት ላይ ቡቃያዎች ልክ መዝነብ ሲጀምር ብቅ ብቅ የሚሉበትን መስኩ ራሱ ይሄ ተራራማው ሜዳው በሙሉ አረንጓዴ የሚሆንበትን እና በሱ ክረምትን አስታውሰዋለሁ በጣም። ያስቀመጥሽውን ልብስ የምትደረቢበት ለምስ ለክረምት ብለሽ የምታስቀምጪው ካባ ምናምን የምትደረቢበት እሳት የሚሞቅበት በክፍለ ሀገር ለምሳሌ እሳት የሚነድበት አብረው ዙሪያውን እሳቱን በጣም እሳት ማለት በጣም ኃያል እንትን አለው የመሳብ አለው እና እሱን እያየ ነው ሰው የሚናገረው ሳያውቅ እሱን እያየ ነው የሚነጋገረው ታሪክ የሚያወራው ምናምን። ክረምት ማለት ልጅነትንም ጭምር ጀምሮ የሚያስታውስ ነገር ነው። ክረምት ማለት ትምህርት ቤት ሲዘጋ ነው። ክረምት ማለት አያትሽ ቤት ሊሆን ይችላል። ክረምት ማለት ሙልሙል ሲጋገር የኮባ ሽታ ብዙ ነገር አለው። ክረምት ማለት ትኩስ ሻይ ፍርፍርም ሊሆን ይችላል። ክረምት ማለት መንገድ ብቻ አይደለም መኖርን ጋቢ ስንት ነገር አለው እና በዝናብ መደብደብ እና ክረምት ወቅት ብቻ አይደለም። ክረምት ውስጥሽም የሆነ ነገር ያደግሽበትም የልጅነትሽንም ጥሩና መጥፎም የገጠምሽን የምታስቢበት ነው። እኔ ክረምት ቅስቅስ ያለ ነው። እኔ ከራሴ ታሪክ ጋር ነው። ይሄ አሁን እንትን ነጎድጓድ ስሰማ ዝን የምልበት ነገር አለ። ለምንድን ነው እህቴ ስትነግረኝ ነጎድጓድ ስሰማ ሮጬ እናቴ ጋር ነበር የምታቀፈው መሰለኝ አለችኝ እንደሱ። ስለዚህ እሱ ነው የሚያስታውሰኝ። እኔ ክረምትን እንደ ትልቅ እድል ነው የምመለከተው። አላቅም ለሌላው ምናልባት ራሴን እንዴት ነው መቆዘም ነው የሚባለው ራስሽን እንትን የምትይበት ውስጥሽን የምታዳምጭበት ጊዜ ነው ብዬ አስባለሁ ክረምት። ምክንያቱም ዝናቡ ይዝሻል፣ ብዙ ቦታዎች ላትች ትቻያለሽ፣ የምታዩ ነገሮች ሊኖሩ ይችላሉ፣ ድረገጾች የሚሆን ወይም ደግሞ መጽሐፍ ልታነቢ ትቻያለሽ። በስራ የስነ ጥበብ ስራዎችሽን ረጅም ሰዓት በማሳለፍ ልትሰሪ ትቻያለሽ እና ብዙ ነገሮችን ታደርጊያለሽ ክረምት ላይ ብዬ አስባለሁኝ። የሰውን ስሜት ደግሞ ሳዳምጥ ምንድነው ክረምትን እንደ መደበር አይነት ነገር በቃ ዝናቡን ስሜቱ ምናምን በጣም የሚጠላውም ሰው አለ። አላቀም እኔ ደግሞ ያ ዝናብ ጥሩ ነገር ይዞልኝ ይመጣል ብዬ አስባለሁኝ። ምክንያቱም ዝናብ ከሌለ ቀጣይ ህይወት የለም። ደግ ነው የኛ ወቅት ደግ ነው። ምክንያቱም ፀሐይም ትመጣለች መታ ትሄዳለች እና ስለሚፈራረቅ ይህ ደግሞ እኛም ባህላችንም አለባበሳችንም ላይ ጠባያችንም ላይ ያው የደጋው ሰዎች ማለት ነው የሚያመጣው ተጽዕኖ አለ። ከዛ ግን እንደ ስነ ጥበብ ደግሞ ካሰብኩት ቀለም ነው ኃይለኛ ቀለም የሚመጣ እኔ አሁን ይገርመኛል። ዝናብ ስለሆነ አረንጓዴው የተለያየ አረንጓዴ ነው እና ከዚህ ወጣ ብለሽ እንኳን አሁን ወንዙ ዳር ያለውን ተክል ብታይ ጢቢ ጢብ የምንጫወትበት ቅጠል ነበረ። እሱ ራሱ ሁሉ ይወጣል እና የቅጠሎቹ ቅርጽም ይታዩሻል። የአረንጓዴ አይነት ብዛት የሚገርም ነው። ከዛ ደግሞ ቅርጽም የበለጠ አይንሽ ውስጥ ይገባሉ የተለያየ አይነት ቅጠሎች እና ብዙ የሚያድጉ ነገሮች አሉ። ይሄ ደግሞ በቃ ክረምቱ ተስፋም ጭምር ነው። ግሉሚ ነው ብዙ ጨለም ያለ አንዳንድ ጊዜ ስራም ተስፋም ጨለም የሚልበት ጊዜ ነው። በሌላ በኩል ደግሞ ስታዩ ክረምቱ ከባድ ቢሆንም የሚመጣው ብርሃን በተስፋ ትጠብቂዋለሽ፣ እሱ ነው የሚያቆይሽ። አንዳንዴ አሁን ዝናብ እየዘነበም እኮ ፀሐይ ይወጣል አይደለ?
ያንን አሸንፎ የተወሰነ ሰዓት ደግሞ ብልጭ ብሎ ደግሞ የሚመጣው ነገር አለ። እንፋሎት ከመሬት ላይ የሚነሳው አለ። በጋ ብዬ ከምለው ከማየው እይታ ይልቅ ክረምት ላይ በጣም ብዙ ጥልቀት ያላቸው ነገሮችን አይበታሉ፣ ውበት አይበታሉ። በጣም መሬት ላይ ዝናብ ሲዘንብ የአውቶቡሶች ይሆናሉ፣ የመኪናዎች፣ የሰዎችን፣ የጥላዎች ሊሆን ይችላል፣ ነጸብራቆች አሉ። እነዛ ራሱ ቀለማቶች ራሱ ምሽት ላይ ያለ ውበት ይኖራል፣ ቀን ላይ ያለ ውበት አለ እና ለእኔ የተለየ ነው። መነሻዬ ብዬ የምለው ያው እንቀሳቀሳለሁ፣ በዝናብ ውስጥ አያለሁኝ። የማየውን ደግሞ ቅጽበት ደግሞ በሸራዬ ላይ ነው የማሰፍረው። ለእኔ በደንብ አእምሮዬን የሚገዛው ስራ እንትን ይኖራል፣ እንቅስቃሴ ይኖራል። የሚያሸንፈኝ ከሆነ መጥቼ ወይ ስኬች አረጋለሁ ወይም ደግሞ በምፈልገው እንትን ካሜራ ልወስደው እችላለሁኝ። ከዛ በኋላ ወደ ራሴ ነው ያየሁት ሊሆን ይችላል፣ ወይም ደግሞ ከዛ የበለጠ ደግሞ ያንን የዝናቡን ስሜት ደግሞ እኔ ኤግዛጅሬት አድርጌ ልሰራው እችላለሁ። ይሄኛውም ስዕሌን ግን ትንሽ ከሌሎቹ ደግሞ ስትሰሪ ውስጥሽን በደንብ ስታገኙ የሚሰማሽ አንድ የሆነ ነገር አለ። ያው እንዴት ብዬ እንደምገልጽልሽ አላውቅም። በደንብ ውስጥሽን መናገር የፈለግሽውን ነገር ወይም ደግሞ መስራት የፈለግሽውን ነገር በደንብ አድርገሽ እዛ ጋር መግለጽ የምትች ሲሆን በቃ እየተመላለሽን ያን ስዕልሽን ራሱ የምታዩ ውስጥሽ ራሱ ስሜትሽ ራሱ በጣም ነው በሀሴት የምትሞላው እና በጣም ደስተኛ ነው የምትሆኝው። እና ከሰሯቸው ስዕሎች ራሱ አሁን ይሄኛውን ስዕሌን በጣም ወዷለሁኝ። ያው አይበላለጡም፣ በእርግጥ ግን ያለው ድባቡ የኃይለኛ ይሄ ጭፍግግ ያለ የዝናብ ስሜቱ መሬት ላይ ያላቸው ይሄ ነጸብራቁን፣ የሰዎቹ ሩጫ፣ ይሄ የከተማው ላይ የምናያቸው ፖሎች፣ የገመድ እንቅስቃሴዎች፣ እንደገና ደግሞ በዳመና ተሸፍነው ደግሞ ህንፃዎቹን ስንመለከታቸው እነዚህን ነገሮች ሳየው በቃ በውስጤ በደንብ አድርጌ ይሄንን ስሜቴን አግኝቼዋለሁ ብዬ አስባለሁ እዚህ ስዕሌ ላይ። ይሄ ስራዬ 2011 ላይ የተሰራ ስራ ነው። ሌሎቹ በሙሉ አዳዲስ ስራዎች ናቸው። ይሄኛው ስራዬ ግን እናት ከልጇ ጋር ያላት ቁርኝት ወይም ደግሞ ፍቅርን ነው የሚያሳየው። ሁልጊዜ ከእሷ ጋር የሚል ነው። ኦንሊ ዊዝ ሀር ብዬ ነው እንትን ያልኩት። የምወደው ስራ ነው ይሄም ስራ። በእርግጥ ሁሉንም እንትን አልላቸውም፣ አላበላልጣቸውም። ግን እናት ከልጇ ጋር ያላትን ፍቅር፣ የልጁ ኤክስፕሬሽን፣ በዝናብ የመበረድ የምናምን ስሜት የለውም፣ ደስተኛ የመሆን ልጆች ብዙ ጊዜ ዝናብ ሲዘንብ እንደውም ወጥተው ድብድብ አድርጓቸው ልብሳቸው ሁሉ ሩቅሩቅ እስኪል እንትን የሚሉት ነገር አለ እየተሯሯጡ እና ዝናቡ እየዘነበ ራሱ ከእሷ ጋር መሆኑ ራሱ ነጠላዋን ይዞ ደስተኛ ስሜቶችን ነገር ስሜትን እናይበታለን። አገራችን ውስጥ ያው ሰርቲ መንዝ ኦፍ ሰንሻይን ነው የምላት እና አብዛኛውን ብዙሃኑን ወራት በጋ ነው የምናየው። ሁለት ሶስት ወራት ደግሞ ክረምትን ነው የምናየው። የውጭ አይነት አለም ክረምት እንትን አይደለም። የውጭ አይነት የክረምት ወቅት አይነት እንትን አይደለም። ምክንያቱም የውጭው መቋቋም ማትችው ነው። ካልሲ አርገሽ ቦት ጫማ አድርገሽ ወፍራም በሱሪ ላይ ሱሪ በጃኬት ላይ ጃኬት ደብረበች መቋቋም ማትችው ነው። በጣም ከባድ ነው፣ እጅግ በጣም። እዚህ ግን በነጠላ ጣም ጫማም ልትወጭ ትችያለሽ። እና እዚህ ላይ አሁን ምስሏን የምንመለከተው ራሱ የኢትዮጵያ የገጽታ የራሳችን ካልቸራል ድሬሶች ይኖሩናል፣ ልብሶች አሉን። ቀለል ብለንም እንትን ልንል እንችላለን። ነጠላ ካደረግን ከውስጥ ቀሚስ ብቻ ካደረግን ወይም ደግሞ ሱሪ ብቻ ካደረግን ያንን ነገር መቋቋም እንችላለን። የኢትዮጵያ ክረምት ማለት ነው። ከውጭ ጋር ስናነጻጽረው ግን የውጭ በጣም ከባድ ነው። እና ይሄ የኢትዮጵያዊ ገጽታ ነው ብዬ እንትን ልለው እችላለሁ። ገጠራማ ህይወት በጣም ደስ ነው የሚለኝ፣ ያለውን ድባቡ ምናምኑን እሱን መስራት በጣም ደስ ይለኛል። ከከተማ ክልል ትንሽ አንዳንድ ጊዜ ወጣ እላለሁ፣ አያለሁኝ። ልክ እዚህ አሁን ሲቲስኬፖቼ ላይ እንደማየው አይነት ድባብ ደግሞ እዛ ደግሞ የምመለከተው ተራራዎች ላይ ነው። አሁን ለምሳሌ ሲዳሞ ላይ የተመለከትኩት እንትን ነበረ። ልክ በቃ አንድ ዛፍ ፊገር የምትመለከት እንደ ሰዎች ፊገር ማለት ነው የምትመለከች ከሆነ የሚቀጥለው ኔክስት ያለው ዛፍ
ከዛ ደግሞ የሚቀጥለው ሶስተኛው አራተኛ ያለ በሄደ ቁጥር በጣም ፎግ ይሆነ ጭጋጋማ ይሆነ በዛ ድባብ ውስጥ ሆኖ ነው የምታዩ እና አሁን እዚህ ጋር የምትመለከቱ እዚህ ጋር በጣም ክሊር ሆኖ ነው ፊገሮቹ የሰራዋቸው እዛ ጋር ደግሞ የዝናቡ ስሜት አብቅቶ ሊሆን ይችላል ግን በጉምና በደመና ተሸፍኖ ነው አከባቢ የምታዩ ያንን ስሜት ነው ለመግለጽ ያሰብኩት ሰማያዊ ነው ቀለሙ ሰማያዊ አረንጓዴ ቀዝቃዛ ቀለሞች ናቸው ሰማዩም ደመና ነው ደመናው ትንሽ ጠቆር ያለም ሊሆን ይችላል ግን ሰማዩ ንጹህ አይደለም ብዙ አርት ያለበት ነው ለአርቲስት ብዙ ነገር ሊሰራበት የሚችልም ነው አረንጓዴው በጉም እየራቀ በሚሄድበት ጊዜ እየጠፋ ማይታይበት በጉም እየተሸፈነ የሚሄድበት ፐርስፔክቲቭ በጣም ጥሩ አርጎ ሊመራሽ የሚችል ለስራ ወይዘር ነው ያለው አየር ነው ያለው ላይፍ ላይ የምናያቸው እንቅስቃሴዎች ናቸው ሬኒም ወይም ደግሞ አሁን አንቻልሹ ላንድስኬፕ ወይም ሲቲስኬፕ ሊሆን ይችላል ሬኒ እንዲሆን የምናደርገው በእንቅስቃሴዎች ነው በቀለሞቻችንና በብረሽ ስትሮካችን በዛ እንቅስቃሴዎቹ ናቸው ዝናባማ እንዲሆን የሚያደርገው እንጂ ሌላ ምንም የተለየ ነገር የለውም የቀለም ቅብሽ ነው በቃ ግን ላይፍን እዛ ጋ ሪያሊስቲኩን ታይዋለሽ ሪያሊስቲክ ሆኖ ታይዋለሽ መልሰሽ ወደ ሬኒ ፔንቲንግ ራስ መቀየር ትችያለሽ 2011 ላይ ነው የመጀመሪያ የሬኒ ፔንቲንግ ኤግዚቢሽን ያወጣ ነው ከጓደኛዬ ጋር ነበር ቅድስ ብራኔ ትባላለች ሁለታችን ኢትዮጵያ ብሔራዊ ሙዚየም ላይ ነበር ያሳየነው ምክንያቱም ይሄ ምንድነው ልክ አሁን ሬኒ ተብሎ ሲባልክ እንደ በጋው አይደለም ዝናብ ወቅት ላይ ክረምት ላይ የምታዩ ነገር በጣም ብዙ ነገሮችን ታያለሽ ክስተቶችን ታያለሽ የዝናቡን ድምጽ ተሰሚያለሽ የሰውን ሩጫ ታያለሽ የመኪናውን ፍጥነት ንፋሱን በጣም ብዙ ነገሮችን የምታዩና የምታያቸው እይታዎች በሙሉ በብጅታ ውስጥና በጉም በተሸፈነ ስሜት ውስጥ ሆኖ ነው የምታያቸው በተጨማሪም ደግሞ እነዛን ጎሞች አሸንፈው ደግሞ የሚወጡ ደግሞ ጭላንጭል ብርሃኖችን እናያለን ምናልባትም እንግዲህ ሱሱ ሊሆን ይችላል ይሆናል እኛን ወደዛ ስቦ እንድንሰራ ያደረገን ብዬ አስባለሁ